qabsoo qeerroofumni bal'aantaa isheen injifannoo dhufeen booda mootummaan bilisummaa miidiyaas ta'ee dirree dimokiraasii bal'iseera. Bilisummaa dhufe karaa itti gaaftummaa qabuun osoo fayyadamuun danda'amu miidiyaa fi paartileen siyaasaa tokko tokko aadaa waliin jireenya hawaasaatti qormaata ta'aa akka jiran ogeeyyiin seeraa fi ayyoonni yuunivarsiitii saayinsii fi teeknooloojii Adaamaa dubbataniiru. Sultaanaa ibo Oromiyaa bareedaa itsaafaalee taana bamni litsaafnu hirroomee akka jirru isaan qonqoo Oromiyaa dillemde. TV isaatirratti sululta irratti afaan Oromoon barreeffame kantiibaan Musliim jedhame akkaataa itti ka'etti ture hawwiidha malee Itoophiyaan isaan barbaadan sun hin deebitu waan isaan fedhan qof akka dubbatan barbaadu biyya hedduumin keessummeessitu keessatti. Kullaachin Itoophiyaanadha. Itoophiyaanatu hin miyaafirmeellam. Itoophiyaanatu hin mikideellam. Itoophiyaanatu innessu aandu sacii aandu kalkaadellam. Innessu gin hullee miyaasibuutu Itoophiyaanatu laandu hin misatu. Anta innessu mafalliguutu nagar kafanaagalka xuruu Itoophiyaane. Innessu maayifalliguutu nagar dhammo kafanaagalka gamtaayne. አንድነት ማለት ለኢትዮጵያ ምን ማለት እንደሆነ በትክክል የተረዱ አይመስለኝም። አንድነት ማለት ያው አንድ አይነትነት እንዳልሆነ ጠቅላይ ሚኒስትሩም ነግሮናል። ግን አብዛኛው ሰዎች እየተጠቀሙ ያሉት አንደኛ አንድ ነን ስንል በሃይማኖትም አንድ መሆን አለብን የሚል ሐሳብ ነው ያመጡን። ለምሳሌ ሰሞኑን ሲዘግበው የነበረው በሙስሊም ወንድሞቻችን ላይ የተራገበ ያለው ነገር ስታይ ጀርኩን ቶኩማ ማለከተ ስርናኒ ነው በነም ሚኒስትር ሙሜ ቢይኩም ቢየዱምና አከታተ ዱበተኒ ትረን ቶርባንካና ኦቦሌያንከኝ ሙስሊማ ረቶሎሎ ፋጅሩም ኩናዋሰከኝ በከምቡም ኢትዮጵያ ሚዲያ ለራሱ እኛ እዛ ውስጥ ራሳችንን ማየት አልቻልንም አንድነትን ይያየን አይደለም ይወገነ ነው ኑት ሚዲያ ቢየከና ከሰጠው ፍላሉ ሂንደንደኝ የዱምና ከሱም ሳዋን እንጅራይ መንግስት ባለው ማወቀራው አካሄድ ህግን የማስከበር ግዴታ አለበት ብዬ ነው ማስበው። ለምሳሌ ኢትዮጵያ ብሮድካስቲንግ ባለስልጣን ስልጣን አለው። ፍቃድ የሚሰጥ ፍቃድ የሚከለክል ህገወጥ ነገሮች ሲነገሩ ህዝብን ከህዝብ የሚያጋጩ ብሔርን ከብሔር የሚያጋጩ ሙዲያዎች ሲዘገቡ አንድን ብሔር የበታች አድርጎ የሚሰራ አንድን ቤት የሚሳደብ አንድን ብሔር የሚሳደብ ስራ በአደባባይ ስድብን የሚያስተላልፍ ሚዲያ ተቀበሎ እንደ ህጋዊ አግባብ መካሄድ የለበትም። ሞትማን ከራጫሳሳ አባታይታ ብሮድካስቲንግ ኢትዮጵያ ወይት ሚዲያን ሰባረፍሱ ጨልሴ ላሉ ቀቡም ወጅማ ተሳን ሴራን ጋፈጩ ቀበም ህገወጥ ቤት ግን መፍረስ ማለበት መቼ መፍረስ አለ መቀጠል ማለበት መንግስ በዚህ ተሽማቀው ደግሞ የነሱ ፕሮፓጋንዳ አስበው ወደ ኋላ መመለስ የለበትም። እንደዛም ከሆነ እነዚህ ሰዎች ለራሳቸው ለወንጀላቸው መንገድ አገኙ ማለት ነው። ሞቱማን ፕሮፓጋንዳ ይሳኔ ሶዳቴ ተርካፊ ሴራ ፍደቹ ዲሱ ይንቀፍ ዮካንታይ ቃዋ አርጋቱ ህግን እየተጨ እየተራመጥክበት ይሄ ገደብ ሊኖረው ይገባል። ሴራ ሮታላ ሴራ ከበቺሱን እንደንዳሙ ኢትዮጵያን ስርነ ፌዴራሊዝም ኢምቡላጅርቲ ፌዲዛናም ነከፈል ስርት ፈው ይንቀፍ መብትን አሰፋ እንጂ ለውጡ የዲሞክራሲው መህዳር አሰፋ እንጂ ፌዴራሊዝምን ለማጥፋት ህገ መንግስት ውስጥ ያለውን ነገር ለማሻሻል ወይ ደግሞ እንድቀነስ ለማድረግ አላማ አሰቡን መንግስት ግልጽ አድርጎ ፍሮት ካርታው ለሪሶች ልነግራቸው ይገባል ብሎ አላን መቃቶ ኩማ ጀዶን ደልደሉ መልዮ ከሰሳኒ ረኮ አከቀቡ ሲመን አዋትኒ ወንተ ጉዳቱ ራይ ገማ ከነቆለቹ ከንጀዳና አጆኒ ከነን ጨውም ስኩና ከንጉፈ ኔፍ ጎቸ በዲሳን ረት ደመቁ ቀበስ ጀዳን